ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ እንደምን ሰነበታችሁ? ስምዖን መኮንን ነኝ። ዛሬ ጀርመንኛ ቋንቋ ትምህርት ይዤላችሁ ቀርቤያለሁ። የዛሬው የቋንቋ ትምህርት ለጀማሪዎች የታሰበ ነው። ይህ ማለት ዜሮ ልምድ ወይም ኤክስፒሪየንስ ይዞ ለሚመጡ ሰዎች ራሱ ቋንቋውን መከተል ይችላሉ ማለት ነው። የትምህርቱ ርዕስ ዶች አልስ ፍሬምድ ሽፕራኸ አይንስ ነው የሚለው። ዶች አልስ ፍሬምድ ሽፕራኸ ማለት ዶች የሚለው ጀርመንኛ ለማለት ነው። ጀርመንኛ ቋንቋው ራሱ በጀርመንኛ ቋንቋ ዶች ነው የሚባለው። ፍሬምድ ሽፕራኸ ማለት ደግሞ ፎሬን ላንጉጅ ለማለት ነው፣ ወይም እንደ አፍ መፍቻ ቋንቋቸው ላልሆኑ ሰዎች የታሰበ ነው ማለት ነው። ከዚህ በመቀጠል የጀርመን አልፋቤቶች እናያለን። ዳስ ዶቼ አልፋቤት አ ቤ ሴ ዴ ኤ ኤፍ ጌ ሃ ኢ ዮት ካ ኤል ኤም ኤን ኦ ፔ ኩ ኤር ኤስ ቴ ኡ ፋው ቬ ኤክስ ኤፕስሎን ሴት። በተጨማሪ አ ኡምላውት፣ ኦ ኡምላውት፣ ኡ ኡምላውት እና ኤስ ሴት ወይም ሻርፈስ ኤስ የምትባለው ጂቢ የምትመስለው ማለት ነው። እነዚህ አራት አልፋቤቶች አሉ። የእነሱን በትክክል አነባበባቸውና አገባባቸውን በቀጣይ አብሮ የምናየው ይሆናል። አሁን በቀጥታ ወደ ቨርቦቹ እንቀጥላለን ማለት ነው። አልፋቤቶቹን በተመለከተ የተለያዩ ቪዲዮዎች ስላሉ እነሱንም እየሰማችሁ በአማርኛ ያሉትን ከጎን የተጻፈውንም እያነበባችሁ በደንብ ማጥናት ትችላላችሁ ማለት ነው። ቨርበን ኮንዩጊረን። ኮንዩጊረን ማለት እያንዳንዱን ቨርብ ወይም ግስ እንደየሰው ወይም እንደ ፈርስት ፐርሰን ሰከንድ ፐርሰን በሚለው ማለት ነው፣ ወይም ደግሞ እንደየሰዓቱ የምንቀያየርበት ነው። ይህም ማለት ለምሳሌ በአማርኛም ቢሆን መምጣት ብሎ እኔ መጣሁ፣ እሷ መጣች እንደሚለው ማለት ነው። እንደ መነሻ መጀመሪያ ኢሽ ማለት እኔ፣ ኢሽ። ዱ ማለት አንተ፣ ኤር ማለት እሱ፣ ዚ ማለት እሷ። ኤስ የሚለው በእንግሊዝኛ ኢት የሚለውን የሚተካ ሲሆን ያው የአማርኛ ቀጥታቻ የለውም። ቪር እኛ፣ ኢር እናንተ፣ ዚ ካፒታል ኤስ ሲሆን እርስዎ ለአክብሮት ማለት ነው። ትንሿ ዚ ሲሆን እነሱ የሚል ይሆናል ማለት ነው። ይሄ ሁል ጊዜ እነዚህን ቃላቶች መያዝ አለብን። እነሱን ካልያዝን ያው ቀጣዩን ለመረዳት እንቸገራለን ማለት ነው። የመጀመሪያውና ወሳኙ የምንማረው ቨርብ ዛይን የሚለው ይሆናል። ከላይ ትርጉም ከሚለው አጠገብ ተጽፎ የምናየው ማለት ነው። ዛይን ማለት መሆን ወይም ነው የሚለው ፍቺ የሚኖረው ሲሆን እሱም በየትኛውም ቋንቋ ስንማር የመጀመሪያ የምንማረው ነው ማለት ነው። ልክ በእንግሊዝኛም ቢሆን ቱ ቢ የሚለውን ይዘን አይ አም ዩ አር እያለ እንደምንቀጥለው ማለት ነው። በጀርመንኛም ኢሽ ቢን እኔ ነኝ፣ ዱ ቢስት አንተ ነህ፣ ኤር ኢስት እሱ ነው፣ ዚ ኢስት እሷ ናት፣ ኤስ ኢስት ቪር ዚንድ እኛ ነን፣ ኢር ዛይት እናንተ ናችሁ፣ ዚ ዚንድ እርስዎ ነዎት ወይም እነሱ ናቸው የሚለው ፍቺ ይኖረዋል ማለት ነው። ይሄን እዚህ ድረስ ካየን አረፍተ ነገር መስራት ስንፈልግ በቀላሉ መስራት እንችላለን ማለት ነው። ይሄኛውን መሸምደድ ከቻለን ለምሳሌ በቀላሉ ስማችን ማስተዋወቅ እንችላለን። ከላይ በአረንጓዴ የተጻፈውን ለምሳሌ ብናይ ኢሽ ቢን ስል እኔ ነኝ የሚል ነው ማለት ነው። መጨረሻ ላይ ስሜን ማስከተል ይሆናል ማለት ነው። በዚህ ምሳሌ ለምሳሌ ኢሽ ቢን ቶማስ፣ አነባበቡም ከታይ ተጽፏል። ኢሽ
ቢን ቶማስ፣ እኔ ቶማስ ነኝ የሚል ይሆናል። በጀርመን አረፍተ ነገር አሰራር ላይ ማወቅ የሚገባን ቨርቡ ወይም ግሱ ሁል ጊዜ ሁለተኛ ቦታ ላይ ይመጣል ማለት ነው። በአረፍተ ነገር ላይ ሁለተኛ ቦታ ላይ ይመጣል። ጥያቄ ሲሆን ወደ መጀመሪያ ይመጣል። እሱ በቀጣይ የምናየው ነው። ይህም ማለት ምን ለማለት ነው? በአማርኛ ለምሳሌ ግሱን መጨረሻ ላይ ነው የምናመጣው። እኔ ቶማስ ነኝ፣ ነኝ የሚለው መጨረሻ ላይ ማለት ነው። በጀርመንኛ ግን ኢሽ ቢን ቶማስ ስንል ቢን የሚለው ሁለተኛ ቦታ አረግ ነው ማለት ነው። ወይም ኢሽ ቢን አልማዝ፣ ኢሽ ቢን አበበ እያልን እንቀጥላለን ማለት ነው። ስማችን በዛ መልኩ ማስተዋወቅ እንችላለን። እና ሁል ጊዜ የምናጠናቸው ቨርቦች ከሱብጀክቱ፣ ሱብጀክት ያው በእንግሊዝኛም ሰብጀክት የምንለው ወይም ባለቤት፣ የአረፍተ ነገሩ ባለቤት ቀጥሎ መምጣት ይኖርበታል ማለት ነው። ይህን ህግ በደንብ መያዝ ይኖርብናል። ብዙ ጊዜ አማርኛ ተናጋሪዎች ጀርመኛ ስንማር የምንሳሳተው ስህተት ይሄን ነው። እሱም ልክ እንደ አማርኛው ኢሽ ቶማስ ቢን እያልን ቨርቡ ወደ መጨረሻ እናመጣዋለን ማለት ነው። ይሄ ፍጹም ስህተት ነው እና ከመጀመሪያ ጀምሮ ይሄን ህግ እያወቅን መቀጠል ይኖርብናል ማለት ነው። ለምሳሌ ቅድም ያቆምንበት ምሳሌ ላይ ለመቀጠል ማለትም ዛይን የሚለው ጋር ኢሽ ቢን ብለን ስም ማስተዋወቅን አይተናል። አሁን ደግሞ ኢሽ ቢን 18 Jahre alt 18 ዓመቴ ነው ለማለት ማለት ነው። ወይም ዱ ቢስት 18 Jahre alt 18 ዓመትህ ነው። ኤር ኢስት 18 Jahre alt 18 ዓመቱ ነው። ወይም ቪር ሲንድ 18 Jahre alt 18 ዓመታችን ነው እያልን መቀጠል እንችላለን ማለት ነው። በተመሳሳይ መልኩ ለሌላውም ይሄዳል ማለት ነው። ተጨማሪ አንድ ምሳሌ ኢሽ ቢን ግሉክሊሽ፣ ኢሽ ቢን ግሉክሊሽ። ግሉክሊሽ ማለት ደስተኛ ማለት ነው። ስለዚህ እኔ ደስተኛ ነኝ ማለት ብንፈልግ ኢሽ ቢን ግሉክሊሽ። ለሌላውም ቅድም እንዳልነው ቪር ዚንድ ግሉክሊሽ፣ እኛ ደስተኛ ለማለትም ብንፈልግ ማለት ነው። በዚህ አይነት መልኩ እያጠናን እንመጣለን ማለት ነው። መልካም። ከዚህ በመቀጠል ሁለተኛ የምናጠናው ቨርብ ሃበን። ሃበን የሚለው ቨርብ እንዲሁ በጣም በሰፊው የምንጠቀምባቸው ቨርቦች አንዱ ነው። ሁለት ትርጉም ስላለው አንደኛ አለኝ የሚለውን የሚገልጽ ነው። ሁለተኛ ደግሞ እንደ ተጨማሪ ደጋፊ ቨርብ ሆኖ ስለሚያገለግል ነው። እሱን በቀጣይ በዝርዝር እናየዋለን ማለት ነው። ለአሁኑ ግን አለኝ በሚለው ትርጉሙ እናየዋለን ማለት ነው። አለኝ ለማለት ኢሽ ሃበ፣ እኔ አለኝ። ዱ ሃስት፣ አንተ አለህ ወይም አንቺ አለሽ። ወይም ኤር ዚ ኤስ ሃት፣ እሱ አለው ወይም እሷ አላት የሚለውን ማለት ነው። ቪር ሃበን፣ እኛ አለን። ኢር ሃብት፣ እናንተ አላችሁ። ዚ ሃበን፣ እርስዎ አለዎት የሚል ይሆናል ማለት ነው። ይሄኛውንም በተመለከተ የተወሰነ አረፍተ ነገር ለምሳሌ እንስራ ብንል ኢሽ ሃበ አይን አውቶ፣ እኔ መኪና አለኝ ለማለት ኢሽ ሃበ አይን አውቶ። አውቶ የምትለውን ምናልባት አውቶ መካኒክ በሚለው ቃል ለምሳሌ መያዝ እንችላለን። አውቶ ማለት በጀርመንኛ መኪና ማለት ነው። ኢሽ ሃበ አይነን ብሩደር፣ ኢሽ ሃበ አይነን ብሩደር፣ አንድ ወንድም አለኝ ወይም እኔ ወንድም አለኝ ለማለት እንችላለን ማለት ነው። ወይም ኢሽ ሃበ አይነ ሽቬስተር፣ ኢሽ ሃበ አይነ ሽቬስተር፣ እኔ እህት አለኝ ወይም አንድ እህት አለኝ ለማለት እንጠቀምበታለን ማለት ነው። ኤር ሃት ካይነ ጌሽቬስተር፣ ኤር ሃት ካይነ ጌሽቬስተር፣ እሱ እህትና ወንድም የለውም ለማለት።
he has no brothers and sisters ለማለት ማለት ነው። ወይም wir haben keine Zeit wir haben keine Zeit እኛ ጊዜ የለንም ወይም ጊዜ የለንም ለማለት። ያው እኛ የሚለውን በቅንፍ ያደረኩት በአማርኛ ላይ ግስ ውስጥ አብሮ ስለሚገባ ወይም አረፍተ ነገር ውስጥ ባለቤቱ አብሮ ስለሚያዝ ነው። ጊዜ የለንም ብቻ ብንል ራሱ እነማን ሲል የሚባል ጥያቄ ሲመጣ እኛ ብለን ባለቤቱ እኛ መሆኑ ይታወቃል፣ እኛ የሚለው ባይጻፍም ማለት ነው። በጀርመንኛ ግን ራሱን ችሎ ቪር የሚለው መቀመጥ አለበት። sie hat ein Buch sie hat ein Buch እሷ መጽሐፍ አላት ለማለት እንጠቀምበታለን ማለት ነው። ቨርቦች